ሰላም ተማሪዎች፣ ዛሬ ደግሞ ሲቲዝንሽፕ ለሰባተኛ ክፍል ዩኒት ዋን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩና እንድትከታተሉ ጋብዛለሁ። ዩኒት ዋን ዘ ኢሴንስ ኦፍ ሲቲዝንሽፕ እናያለን። የዜግነት አስፈላጊነትና ሲቲዝንሽፕ ምንድን ነው የሚለውን በሰፊው እናብራራለን ማለት ነው። ዜግነት ምንድን ነው፣ የዜግነት አስፈላጊ ነገሮች የሚለውን እናያለን። ከዛ በፊት ሲቲዝን ምንድን ነው ስንል ሲቲዝን ኢዝ ኤ ፐርሰን ሁ ሃዝ ስፔሲፊክ ራይት ኤንድ ሪስፖንሲቢሊቲስ አንደር ዘ ሎው ማለት ነው። ዜጋ ማለት የተለየ መብትና ኃላፊነቶች ያሉት በህግ የተደነገገ አስፈላጊ መብትና ኃላፊነቶች ያሉት ማለት ነው። ሲቲዝንስ አር ግራንትድ ስፔሲፊክ ራይትስ ኤንድ ቤኔፊትስ ባይ ዘ ስቴት፣ በሀገሩ ላይ ልዩ ጥቅምና ልዩ መብት ያለው ሲቲዝን ተብሎ ይጠራል ማለት ነው። ሲቲዝንስ አር ኤክስፔክትድ ቱ ፎሎ ዜር ካንትሪስ ሩል ኤንድ ዲፌንድ ኢት አገንስት ኢት ኤነሚስ ኤክስቼንጅ። በተገላቢጦሹ ደግሞ በተቃራኒው ምን ማድረግ አለባቸው? ዜጎች የሀገራቸውን ህግና ህግ መጠበቅ አለባቸው። ሀገራቸውንም ከጠላት መከላከል አለባቸው ማለት ነው። እንደ ኢትዮጵያዊ ዜግነታችን ዊ ሀቭ ዘ ራይት ቱ ኤክስፕረስ አወር ሰልፍ፣ ራሳችን የመግለጽ መብት አለን። ቱ ቢ ፕሮቴክትድ ባይ ዘ ሎው፣ በህግ የመጠበቅ መብት አለን። ኤን ቱ ቢር ሪስፖንሲቢሊቲስ፣ ኃላፊነቶችንም ደግሞ የመወጣት ግዴታ አለብን ማለት ነው። ሰች አዝ ኦቤይንግ ዘ ሎው፣ ህግን ማክበር። ኤን ፔይንግ ታክስ፣ ግብር የመክፈል ኃላፊነቶች አሉብን፣ መብትና ግዴታ አለን ማለት ነው። አዝ ኤ ሪዘልት ኤ ሲቲዝን ኢዝ ሰምዋን ሁ ሃዝ ዘ ራይት ቱ ቢ ኮልድ ሲቲዝንስ። ዜጋ ብሎ ማለት ሰው ሆኖ መብት ያለው የተለየ መብትና ጥቅም በሀገሩ ላይ ያለው ምን ብለን እንጠራዋለን? ዜጋ ብለን እንጠራዋለን ማለት ነው። ባጭሩ ሲቲዝን ብሎ ማለት የሲቲዝን ኢዝ ሰምዋን ሁ ሃዝ ዘ ራይት ቱ ቢ ኮልድ ሲቲዝን፣ ዜጋ የመሆን መብት ያለው ምን ተብሎ ይጠራል? ሲቲዝን ተብሎ ይጠራል ማለት ነው በአንድ ሀገር ላይ። ሌላው ፊቸር ኦፍ ጉድ ሲቲዝንሽፕ ነው፣ የጥሩ ዜግነት መገለጫ ባህሪያት ምን ምን ናቸው የሚለውን ነው አሁን ደግሞ የምናየው። ዋና ዋና የዜጋ የሚባለው መገለጫው ምን ምንድን ነው? የመጀመሪያው ሪስፔክትስ አዘርስ ነው፣ ሌሎችን ማክበር ነው። ሌላው ሲቲዝን ማክበር ነው። ሌላው ደግሞ ኢዝ ሄልፕፉል ኦፍ አዘርስ፣ ሌሎችን የሚረዳ መሆን አለበት። ሶስተኛው ሊስንስ ቱ አዘር ፒፕልስ ኦፒኒየንስ፣ የሌሎችን ሀሳብ ማዳመጥና መስማት መቻል አለበት። ሄልፕስ ፒፕል ሁ ካንት ሄልፕ ዘምሰልቭስ፣ ራሳቸውን መርዳት የማይችሉ ዲስኤብል የሆኑ ሰዎችን መርዳት ነው። ሌላው ደግሞ ሊቭስ ኢን ሃርሞኒ ዊዝ አዘር ሜምበር ኦፍ ሶሳይቲ፣ ከሌሎች ማህበረሰቦች ጋር በስምምነት በሰላም አብሮ መኖር ማለት ነው። ኢዝ ኦልዌይስ ዊሊንግ ቱ ለርን፣ ሁልጊዜ ለመማር ፈቃደኛ መሆን አለበት። ደግሞ ሲቲዝንሽፕ ነው የምንለው የጥሩ ዜጋ መገለጫ ባህሪ የምንለው ከሁሉም ነገር መማር መቻል አለበት ማለት ነው። ሌላው ኢዝ አዌር ኦፍ ሂዝ ኦር ሄር ሶሳይቲያል ሪስፖንሲቢሊቲስ ኤንድ ራይትስ፣ የዜግነት ወይ ደግሞ የማህበረሰቡን ኃላፊነትና መብቱን ማወቅ አለበት ማለት ነው። የራሱን ወይ የራሷን ግዴታና መብቷን ማወቅ አለባት ማለት ነው። እነዚህ ሰባቱ ምንድን ናቸው ማለት ነው? የጥሩ ዜጋ መገለጫ ባህሪያት ናቸው ማለት ነው። እስቲ በዝርዝር እናያቸው። ኤ ኦቤይ ዘ ሎው ነው፣ ህግን ማክበር። ኢዝ ዋን ኦፍ ዘ ሞስት ኢምፖርታንት ፐብሊክ ዲዩቲ ኦፍ ኤ ጉድ ሲቲዝን ኢዝ ቱ ኦቤይ ዘ ሎው፣ አንዱና በጣም ዋናው ጠቃሚ የሆነው የህዝብ ግዴታ የምንለው ምንድን ነው? ህግን ማክበር ነው። ዋናው መሰረታዊ ነገር ማለት ነው። ኤ ሎ ኢዝ ኤ ሴት ኦፍ ሩልስ ኢስታብሊሽድ ባይ ኮሚኒቲ ዛት ገቨርንስ ሀው ፒፕል አክት ኤንድ ቢሄቭ ማለት ነው። ህግ ማለት ምንድን ነው ስንል ኤ ሎ ኢዝ ምንድን ነው? ህጎች ናቸው፣ የረቀቁ ህጎች ማለት ነው። ኢስታብሊሽድ ባይ ኤ ኮሚኒቲ፣ በማህበረሰቡ የጸደቁ የረቀቁ ህጎች ማለት ነው። ዛት ገቨርንስ ሀው ፒፕል አክት ኤንድ ቢሄቭ፣ ሰዎች እንዴት ኮንትሮል ማድረግ እንደሚችሉ ሰዎችን እንዴት ኮንትሮል ማድረግ እንደሚችሉ እና ምን ሊኖራቸው እንደሚገባ ኮንትሮል የምናደርግበት ሴቲንግ ነው ማለት ነው። ኤ ጉድ ሲቲዝን ፎሎ ዘ ሩልስ፣ ህግን ያከብራል። ጥሩ ዜጋ ብሎ ማለት ኦቤይስ ፓረንትስ፣ ወላጆችን ያከብራል። ቲቸርስ፣ መምህራኖቹን ያከብራል። ኤንድ ዞስ ኢምፖዚሽን ኦፍ ኦቶሪቲ፣ በስልጣን ላይ ያሉ ሰዎችን ያከብራል። ኦብዘርቭ ጀስት ሎስ፣ ህጎችን ያያል፣ ይመለከታል። አፕሆልድ ዲሞክራቲክ ፕሪንሲፕልስ፣ የዲሞክራሲ ጽንሰ ሀሳብ መርሆችን ይከተላል ማለት ነው። ኤ ጉድ ሲቲዝን ኢዝ ኦልሶ ሪኳየርድ ቱ ፎሎ ዘ ሎ ኦፍ ዘ ካንትሪ፣ ምን ያደርጋል? ጥሩ ዜጋ ብሎ ማለት ህግን ይከተላል ማለት ነው። ዘ ሎ ኦፍ ዘ ካንትሪ፣ ሀገሪቱን ህግ ይከተላል። ሰች አዝ ፔይንግ ታክስ፣ ግብር መክፈል ለምሳሌ። ፕሪዘርቪንግ ዘ ኢንቫይሮንመንት፣ አካባቢውን መጠበቅ። ኤን ትሪቲንግ ፒፕል ዊዝ ሪስፔክት፣ ሰዎችን በአክብሮት መቅረብ መጠጋት ማለት ነው። አዝ ኤ ሪዘልት ኢን ዘ ፕሪሲዲንግ ስቶሪ ዋን ኦፍ ዘ ስቱደንትስ ሜጀር ኮንትሪቢሽንስ ወዝ ስቴትድ አዝ ሪስፔክቲንግ ዘ ስኩልስ ሩልስ ኤንድ ሬጉሌሽንስ
ያው የትምርት ቤታችሁን ህግና ስርዓት ማክበር አለባችሁ ማለት ነው እናንተ እንደ ተማሪ indeed everyone of you is responsible for adhering to the school's rule and regulation በትምርት ቤት ላይ ያላችሁ የትምርት ቤቱን ህግና ስርዓት ማክበር በእናንተ ደረጃ ያለ ምንድነው ኃላፊነት ነው ማለት ነው ያንን ስታደርጉ ጥሩ ዜጋ ሆናችሁ ማለት ነው ሁለተኛው ምንድነው responsibility ነው ኃላፊነትን መወጣት responsibility is another important characteristic of good citizenship ሌላው ጠቃሚ የሆነ ባህሪ ነው ማለት ነው responsibility የምንለው responsibility entails taking action and encompasses many aspects of what we consider to be good citizenship ጥሩ ዜጋ ለመባል ምንድነው responsibility የምንለው action መውሰድ ማለት ነው ደግሞ ኃላፊነቶችን መሸከም encompasses many aspects በተለያየ መንገድ ሊገለጽ ይችላል ማለት ነው you might want to emphasize that one of the primary responsibility of students is to learn እናንተ የመጀመሪያ ኃላፊነታችሁ በጣም አትኩሮ መስጠት የሚገባችሁ to learn መማር ነው በቃ at home ደግሞ ቤት ደግሞ you are expected to complete your homework ቤተሰራችሁን ማጠናቀቅ አት ስኩል ደግሞ you are expected to respect your classmates and teachers በትምህርት ቤት ደረጃ ደግሞ ጓደኞቻችሁን ማክበር መምህራኖቻችሁን ማክበር ይህ የእናንተ responsibility ነው ማለት ነው you also have the responsibility to report any wrongdoing if you witness it ካያችሁ መጥፎ ሲሰራ ደግሞ ኃላፊነታችሁ ምንድነው ያንን የማጋለጥ ኃላፊነት አለባችሁ ለምሳሌ paying tax ሲጭበረበር ምናምን ካያችሁ ያን የመጠቆም ኃላፊነት የዜግነት ግዴታችሁ ነው ማለት ነው ሌላው ሶስተኛው ቶለራንስ ነው tolerance ማለት መቻቻል ማለት ነው tolerance is a critical characteristic of a good citizens that allows us to live peacefully tolerance ማለት ከሌሎች ጋር በሰላም ለመኖር የሚያስችል የጥሩ ዜጋ መገለጫ ባህሪ ነው ማለት it also teaches us that other people have the right to hold opinions beliefs and opposition ማለት ነው ይሄ ምን ያስተምረናል ሌሎች ሰዎች የፈለጉትን ሐሳብ የመግለጽ እምነት የመከተል እምነት መብት አላቸው ማለት ነው ፖዚሽን አቅጣጫዎችም የሚሄድ መብት አላቸው ማለት ነው ዛ ዲፈር ፍሮም አወርስ ከኛ የተለየ ሆኖ የሚሄድ መብት አላቸው ማለት ነው ቶለራንስ ኢዝ ኤቢሊቲ ኤንድ ዊሊንግነስ ቱ አኮሞዴት ማለት ነው ቶለራንስ መቻቻል ማለት መቻል እና ፈቃደኝነት ዊሊንግነስ ማለት ፈቃደኝነት ነው ቱ አኮሞዴት ዲፈረንት ኢን አይዲያስ በሐሳብ የተለያየንባቸው አውትሉክስ በአስተሳሰብ ፖይንት ኦፍ ቪውስ በአመለካከት ኤንድ አመንግ አዘርስ ቲንግስ በሌሎች ነገሮች በተለያየንባቸው ነገራቶች ላይ ምንድነው አቻችለን የሚሄድ ባህሪ ምን ተብሎ ይጠራል ቶለራንስ ተብሎ ይጠራል ማለት ነው ሌላው አራተኛው ፓትሪዮቲዝም ነው ፓትሪዮቲዝም ማለት ደግሞ የሀገር ፍቅር ማለት ነው ፓትሪዮቲዝም ኢዝ ኦልሶ አን ኢሴንሻል ኳሊቲ ኦፍ ኤ ጉድ ሲቲዝን ሲም አንዱ ጠቃሚ የሆነው መገለጫ ነው ማለት ነው ኤ ፓትሪዮት ሹድ ሃቭ ጂኒን አፌክሽን ፎር ሂዝ ኦር ሄር ካንትሪ አንድ ሀገሩ ደርሰው ምንለው ምንድነው በሀገሩ ላይ የሆነ አስተዋጽኦ ማበርከት አለበት ማለት ነው ካንትሪ ሶሻል በሀገሪቱ ማህበራዊ ፖለቲካልስ ኤንድ ኢኮኖሚክ አስፔክት ላይ ማለት ነው ኤ ጉድ ሲቲዝን ኢዝ ዋን ሁ ኢዝ ዊሊንግ ቱ ሜክ ሳክሪፋይስ ፎር ዘ ቤነፊት ኦፍ ሂዝ ኦር ሄር ካንትሪ ጥሩ ዜጋ ምንለው ለሀገሩ ጥቅም የሚሰራና የሀገሩን ጥቅም የሚያሟላ ማለት ነው ፎር ኤግዛምፕል ኢትዮጵያ ኢዝ ኤ ካንትሪ ኦፍ ሜኒ ሄሮስ ኤንድ ፓትሪዮትስ ለምሳሌ ኢትዮጵያ የብዙ ጀግኖችና የብዙ የሀገር ፍቅር ያላቸው ሰዎች ስብስብ ናት እያለ ነው who has given their precious lives to ensure our country's independence ሀገሪቱ ነጻ እንድትሆን ነጻ ሆና እንድትቆይ ያደረጉት ምንድነው የሀገር ፍቅር ስለነበራቸው ነው ማለት ነው ሌላው ጥሩ ዜጋ የመሆን ጥቅሙ importance of good citizenship ምንድነው ነው good citizenship qualities are important not only for installing a strong moral code in individuals በግለሰብ ደረጃ ጥሩ ዜጋ መሆን ማለት የሚገነባ የአምሮን የሚገነባ ሞራልን የሚገነባ ብቻ ማለት አይደለም but also for fostering a safe and supportive society ጥሩ የሆነ ረጂ የሆነ ምንድን አጋዥ የሆነ ማህበረሰብን መፍጠር ማለት while ensuring the survival of democratic system ጥሩ የሆነ ዲሞክራሲያዊ ሲስተም ማጠናከር ማለት ነው good citizenship is also essential for fostering constructive debate among people with opposing viewpoints ጥሩ ዜጋ ለምን ይጠቅማል ካልን ጥሩ ዜጋ መገለጫው ለምን ይጠቅማሉ ተቃራኒ አስተያየት ካላቸው ተቃራኒ ሐሳብ ካለው ጋር constructive የሆነ ገንቢ የሆነ ውይይት ለማድረግ ይጠቅማል ማለት ነው good citizenship teaches students how to find common ground with people who are different for them ለተማሪዎችስ ምን ይጠቅማል ይሄ good citizenship ከሌሎች ሰዎች ጋር ልዩ ከሆኑ ሰዎች ጋር ማለት ከነሱ የተለዩቸው ሰዎች ጋር እንዴት መኖር እንደሚገባቸው ያሳያል ማለት ነው good citizenship
character fosters mutual respect and understanding. Yegara ihona mekkababeren dinore yadergal malet nu. Ina demo meredadat which is in turn connect and develop a strong system for individual to collaborate toward a common goal. Ba and begara goal lay begara ra'ay lay indihedu yadergal malet nu zegoch. Citizenship allows you to develop a sense of respect. Malet, ye makkabar smit indinorachu yadergal, care for other students, leloch temaruch, care inditadergu yadergal man, as well as to accept responsibility. ኃላፊነትን ለመቀበል ያገለግላል ማለት ነው። If you can do this, ይሄን ከሰራችሁ others will appreciate and tolerate you. ሌሎች ያከብሯችኋል ማለት ነው። እናንተ ሰዎችን የምታከብሩ ከሆነ ሰዎች እናንተን ያከብራሉ ማለት ነው። Violence based on religious, linguistic, ethnic, በሃይማኖት ሊሆን ይችላል፣ በቋንቋ፣ በስነ ምግባር፣ በአመለካከት ሌሎች ማለት ልዩነት ይቀንሳል ማለት ነው ልዩነታችን። Ways of acquiring and losing citizenship አሁን ደግሞ ዜግነት እንዴት ሊገኝ ይችላል እንዴትም ሊታጣ ይችላል የሚለውን ነው የምናየው እንዴት ሊገኝ ይችላል ማግኛ መንገዶችን ስናይ ዜግነት a person may obtain the nationality of status according to the state's rule በሀገሪቱ ህግ ላይ የተመሰረተ ነው ማለት ነው as describes in the section opening remark as a result the procedure for getting citizenship vary each other እንደየሀገራቱ ሊለያይ ይችላል ነገር ግን እንደ አብዛኞቹ ሀገራቶች ላይ በሚከተለው መሰረት ዜግነት ሊገኝ ይችላል ማለት የመጀመሪያው በውልደት ነው ሲቲዝን ባይ ፕሌስ ኦፍ በርዝስ በተወለዱበት ማለት እዛ ሀገር ከተወለዱ ምን ይሆናሉ ዜጋ ይሆናሉ ማለት ነው ሲቲዝንሺፕ ባይ በርዝ ኢዝ ዘ ሞስት ፕሪቫለንት ኦፍ ጌቲንግ ሲቲዝንሺፕ ሁሉም ሀገራቶች ጋር የሚያደርገው ምንድነው አንድ ሰው በዛች ሀገር ላይ ከተወለደ ምንድነው ማለት ነው ዜጋ ይሆናል ማለት ነው አኮርዲንግ ቱ ዚስ አይዲያ ኤቭሪዋን born inside the territorial boundaries of a state automatically becomes a citizen of that state and so እዛች ሀገር ላይ ከተወለደ የትኛውም ሀገር ላይ የዛ ምንድነው የዛች ሀገር ዜጋ ይሆናል ማለት ነው የትኛው ምንድነው citizenship by descent ነው a person can also become a citizen of a country based on the citizenship of one or more both of his parents በቤተሰቦቹ በወላጅ የሚያገኘው ዜግነት ነው ማለት ነው ይሄ ምን ተብሎ ይጠራል blood rights የደም መብት ተብሎ ይጠራል ማለት ነው በእናቱ ወይ በአባቱ የዛች ሀገር ዜጋ ከሆነ እሱ የማግኘት ምን አለው መብት አለው ማለት ነው ስለዚህ ዜግነቱ በምን ይወሰናል በቤተሰቦቹ ዜግነት ላይ ይወሰናል ማለት ነው ሌላው ሶስተኛው by naturalization ነው naturalization is legal process ይሄ በህጋዊ መንገድ ያለው ህጋዊ ሂደት ያለው ነው ማለት ነው የውጭ ዜጋ ምንድነው a foreign individual becomes eligible to become a citizen የውጭ ዜጋ ያገሩ ምንድን ዜጋ መሆን ከፈለገ የሚያደርጋቸው ናቸው ሁለት ናቸው marriage and adoption በጋብቻና በማደጉ ነው ማለት ነው እያንዳንዱ እስቲ ለየብቻ እናያቸው የመጀመሪያው ባይ ሜሪጅ ነው በጋብቻ አፖን አፕሊኬሽን ፎሬን ናሽናል ሁ ሜሪስ የሲቲዝን ኦፍ ሰርቴን ካንትሪ ኢዝ ግራንትድ ሲቲዝንሺፕ ኦፍ ዛት ካንትሪ የዛን ሀገር ዜጋ የሚያገባ ከሆነ አንድ ሰው በምን በሚስቱ ወይ በባልዩ አማካኝነት ምን ይገኛል ማለት ነው ዜግነት ይገኛል ማለት ነው ሌላው ባይ አዶፕሽን ነው ያ ማለት በሞግዚትነት ወይ ደግሞ በማደጎነት ማለት የውጭ ዜጋ አንድ ንጻ ልጅ መውሰድ ከፈለገና ማሳደግ ከፈለገ ምን ይዘናገር ዜጋ ይሰጣል ማለት ነው ግን ይሄ ሁለት አይነት ክራይቴሪያዎች ኖሩታል ማለት ነው እነዚህ ክራይቴሪያዎች ምንድናቸው የመጀመሪያው ዘ ፓረንትስ መስት ቢ ፐርማነንት እዛ የሚኖርበት ቦታ ላይ ወላጆቹ ቋሚ መሆን አለባቸው ከዛ ደግሞ ልጁ ዘ ቻይልድ መስት ቢ አንደር ዘ ኤጅ ኦፍ 18 ከ18 ዓመት በታች መሆን አለበት እንደዚሁ ደግሞ ልጁም እንደዚሁ ፐርማነንት መሆን አለበት በዛ በሚኖርበት ሀገር ላይ ማለት ነው ምን ለማድረግ ሞግዚት ወይ ደግሞ አሳዳጊ ለመያዝ ማለት ነው ሌላው ምንድነው citizenship can be lost in variety of ways በተለያየ መንገድ ዜግነት ሊታጣ ይችላል a circumstance in which a citizen is no longer recognized lawful citizen of country ሀገሪቱ ህጋዊ ምንድን ዜግነት ሊገፈፍበት የሚችልበት መንገዶች አሉ ማለት ይሄን ምን ብለን እንጠራዋለን lose of citizenship ዜግነትን ማጣት ብለን እንጠራዋለን ማለት ነው the process of losing citizenship like the process of gaining citizenship ተመሳሳይ ነው ዜግነትን የማጣት ሂደቱ እንደማግኘቱ ሂደቱ ተመሳሳይ ነው የሚሆነው ግን differs depending on where you live እንደምትኖሩበት አካባቢ depend ሊሆን ይችላል ማለት ነው individuals who lost their citizenship ዜጎች ወይ ደግሞ ግለሰቦች ምንድነው ዜግነታቸውን ሊያጡ ይችላሉ በተለያየ መንገድ ማለት ነው በvoluntary ሊሆን ይችላል involuntary ሊሆን ይችላል ማለት ነው አሁን ይሄ ምንድነው በፈቃደኝነት ሊሆን ይችላል ያለ ፈቃደኝነት ሊሆን ይችላል ማለት ነው በፈቃደኝነት ያልነው loss of citizenship በፈቃደኝነት ዜግነታቸውን ማጣት ማለት ነው act of giving up one citizenship is voluntary
voluntary laws of citizenship በራሱ ፍቃድ ሲለቅ voluntary laws of citizenship ብለን እንጠራዋለን ማለት በፈቃደኝነት ዜግነትን መልቀቅ ማለት ነው ሌላው ከፈቃድ ውጭ እሱ ሳይፈልግ ነገር ግን ሊነጠቅ ይችላል ዜግነቱ each state has its own set rules governing citizenship ዜጎች መተዳደሪያ አላቸው ያንን እንትን የሚሉ ከሆነ ምንድን ሊነጠቁ የሚችሉባቸው ብዙ መንገዶች አሉ ማለት ነው ለዛሬው ያለን ይሄን ይመስላል ለሚቀጥለው ያለው ነገር ይሄን ይመስላል ሌሎች መሰል ስራዎች እንድርሷችሁ ደግሞ ሰብስክራይብ ላይ ኮሜንት በማድረግ እንድከታተሉ ነጋብዛለሁ ይቀጥላል ዩኒቱ ያለን እንቀጥላለን በሲቲዝንሺፕ ሌሎች ትምህርት አይነቶችንም አብረን እስከመጨረሻው ምን ጓዝ ይሆናል ለዛሬ የነበረው ቆይታ ይሄን ይመስላል ሰብስክራይብ በማድረግ ተባበሩን በጣም አመሰግናለሁ ለዛሬ